በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ከሁሉ ሰላም ሁሉ መልካም በያላችሁበት ሰላም እግዚአብሔር ይላችሁ። እናታችን የንስተ ንጽሐን የቅድስት ድንግል ማርያም አማላጅነቷ፣ የጻድቃን ሰማዕታት ተራዳይነት፣ የቅዱሳን መላእክት ጠብቆታቸው ከሁላችን ጋር ይሁን። መልካም እንግዲህ ዛሬ ለየላችሁ የቀረብኩት ብዙውን ጊዜ ህልመ ሌሊት ይባላል። ለመሆኑ ህልመ ሌሊት ምንድን ነው? በዚህ ዩቲዩብ ቻናል ምላሹን ታገኙታላችሁ። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ ሰብስክራይብ በማድረግ እንዲሁም ደግሞ ላይክ፣ ኮሜንት፣ ለወዳጆቻችሁ ደግሞ ሼር ማድረግ እንዳትዘነጉ በድንግል ማርያም ፍቅር ጋብዛችኋለሁ። ለመሆኑ ህልመ ሌሊት ምንድን ነው? በጠለቀ እንቅልፍ ላይ ሳሉ የሚከሰት ህልመ ሌሊት እንደ ኃጢአት እንዲቆጠርና እንዳይቆጠር የሚያደርጉ የተለያዩ ሁኔታዎች አሉ። ስለዚህ ህልመ ሌሊት በጥቅሉ ኃጢአት ነው ወይም አይደለም ማለት አይቻልም። ነገር ግን እንደ ኃጢአት እንዲቆጠር የሚያደርጉ ሁኔታዎች በመጠኑ መዘርዘር ይቻላል። አንደኛው አጋንንት የሰው ልጅ በተኛበት ክፉ ህልም በማሳየት ይፈታተኑታል። አንድ ጊዜ ተራቆተ የሴት ገላ፣ በሌላ ጊዜ ደግሞ እንደ ወንድ ሴት አለሌ ባዝራ የሆኑ ሲጫወቱበትና ሲደራረጉ በምትሃት ያሳዩታል። በዚህን ጊዜ እርሱም በዝሙት ሀሳብ ይሳብና በህልሙ ዝሙት ሲፈጽም ያድራል። በዚህም መልኩ የተከሰተ ህልመ ሌሊት ጸዋግ ወይም ህሱም ህልም ይባላል። ክፉ ወይም ጥፉ ህልም ማለት ነው። በዚሁ መልኩ አጋንንት ሰውን እንደሚዋጉት በመጽሐፈ መነኮሳት እንዲህ ተጽፏል። ሰይጣን የሰው ልጅ ቀን ቀን ክፉ ሀሳብ በማሳሰብ እና በማሰራት በሌሊት ደግሞ ዝሙት የሞላበት አጸያፊ ህልም በማሳየት ይዋጉታል ማለት ነው። በዚህም መልኩ ሰይጣናት ያቀረቡለትን ረቂቅ ፈተና ከመቃወም ይልቅ ደስ እያለው የሚያጣጥም ማለትም ከመጸጸትና ከመቆጨት ይልቅ የሚያሰላስልና የሚዳራ የሚመኝ ወደ ዝሙት ከሚያመሩ ማናቸውም ነገሮች የማይሸሸው እነዚህን ነቅቶ ያልተቃወማቸውን ተግባራት በህልም በሚፈጽማቸው ጊዜ በተግባር እንደፈጸማቸው ያህል ኃጢአት ሆነ ይቆጠሩበታል። ይህን የሚያስረዳ የመጽሐፍ ቅዱስም ቃል ይገኛል። ይህም በቀን ነቅቶ ሳለ ኃጢአትን ወዶ የሚቀበልና ገልጾ የማይናዘዛት እዛ ሰው የረከሰች ሀሳብ ህልሙ ኃጢአት ሆና ትቀርበታለች ማለት ነው። ከስራ ብዛትም ህልም እንደማይታይ ጠቢቡ ሰለሞን ህልም በስራ ብዛት ይታያል በማለት የተናገረው ቃል ያስረዳል። መክብብ ምዕራፍ 5 ከቁጥር 3። እንደዚሁም ሁሉ ከምኞት ብዛትም ህልም ሊከሰት ይችላል። ክፉ ምኞት በህልምም ቢሆን ማርከሱ አይቀርም። ሐዋርያው ይሁዳ እያለሙ ስጋቸውን ያረክሳሉ በማለት የጻፈው መልእክት እዚህ ቦታ ላይ ሊጠቀስ ይችላል። አንደኛ ይሁዳ ቁጥር 8። እንደሚታወቀው ነፍስ እንደ ስጋ ትተኛም እንቅልፍ በእርሷ ዘንድ የለም። ስለዚህ ነፍስ በእንቅልፍ ልቤ ውስጥ በማለት ማመካኘት አትችልም። ነፍስ በከርሰ ህልም ምክንያት ከጠያቂነት ነፃ መሆን የምትችለው ስጋ ከእንቅልፍ ውጭ በሚሆንበት ጊዜ ተግባረ ዝሙትን በመቃወምና በመጥላት ከእግዚአብሔር ጋር መሆኗን ስታስመሰክር ብቻ ነው። ሌላኛው ህልመ ሌሊት እንደ ኃጢአት የሚያስቆጥረው ሁናት ያብዝቶ መመገብ ነው። ጾም ለጽድቅ ስራ ሁሉ መሰረት እንደሆነ እንደዚሁም አብዝቶ መመገብ የኃጢአት ሁሉ መሰረት ነው። እህልም ጉልበትን ያጠነክራል ተብሏልና ሰው ሁሉ ለቁመተ ስጋ ያህል መመገብ ያሻዋል። መዝሙር 103 ከቁጥር 15። ሆኖም ለልዩ ልዩ የምግብ አይነቶች መጎምጀትና ከዚያም አልፎ አብዝቶ መመገብ ነፍስን ለስጋ ማስገዛት ነው። ይህ ደግሞ ገዢዋን ተገዢ ማድረግ በመሆኑ ግፍ ነው። ሊቀ ጳጳሳት ለአቃቢት እንደመገዛት ያህል ነው። ወጣቶች ይልቁንም በዝሙት ስራና ሀሳብ በእጅጉ የሚፈተኑ ሰዎች በሚገባ መጾም አለባቸው። በሰውነት ላይ የዝሙት ጦር ጸንቶ ሳለ በኃይል አብዝቶ መመገብ ከወጣትነት ጋር የኃጢአት ሀሳብን በግድ እንዲያመጣ ያደርጋሉ ይላል ማርቆስ ይስሐቅ አንደኛ መጽሐፈ መነኮሳት አንቀጽ 20 ላይ ምዕራፍ 1። አብዝቶ መመገብና ለመብል መሳሳት
የኃጢአት ምንጭ ናቸው። ከመሆናቸውም ባሻገር በራሳቸው ኃጢአት ሆነ ይቆጠራሉ። የሰዶማ ኃጢአት አብዝቶ መመገብና ጠግቡ መብላት እንደነበር መጽሐፍ ቅዱስ ሲናገር፣ እነሆ የእህትሽ የሰዶማ ኃጢአት ይህ ነበር፤ ትዕቢት፣ እንጀራ መጥገብ፣ መዝለልና ሥራ መፍታት በእርሷም በሴት ልጆቿ ነበር ይላል። እንጀራ መጥገብ ኃጢአት መባሉን ስንመለከት ሕዝቅኤል ምዕራፍ 16 ከቁጥር 49 ላይ ስለዚህ በልክ ተመገብ እንጂ ለስስት አትሸነፍ፣ ሳትጠነቀቅ ቀርቶ አብዝቶ ከመመገብ የተነሳ ሕልመ ሌሊት ያገኘው ሰው እንደ ኃጢአት ይታሰብበታል። ምክንያቱም አብዝቶ መመገብ ኃጢአትን እንደሚወልድ እያወቀ ችላ ብሎ በመመገቡ፣ መጽሐፈ መነኮሳት አብዝቶ ከመመገብ የተነሳ ሕልመ ሌሊት ስለሚከሰትበት ሰው እንዲህ በማለት ይተርካል። ከሰውነቱ እንደ ምንጭ የሚነቃ እርኩስ ዘር በዝቶ ስለፈሰሰ ጎስቋላ ምንጣፉ፣ ልብሱ በዝሙት ደስ የተሰኘው ሥጋ ሁለንተናው የረከሰ ነው። ሥጋ ሁልጊዜ ያንቀዋልና ዘሩ የሚፈሰው በሌሊት ብቻ አይደለም፣ ህሊናውንም ያረክሰዋል ማለት ነው። ይህ ለምግብ ከመሳሳትና አብዝቶ ከመመገብ የተነሳ የሚመጣ ህልመ ሌሊት እንዴት ሰውን እንደሚያረክስና ኃጢአቱን እንደሚቆጠርበት ያስረዳል። ማርቆስ ይስሐቅ አንቀጽ 20 ምዕራፍ 2 ላይ አንድ ሰው በንቁ ልቦና ሳለ ወደ ኃጢአት የሚመሩትን ነገሮች ተግቶ እየተቃወመ ነገር ግን በተኛና ባንቀላፋ ጊዜ ዝንየት ባያገኘውም በተራክቦ ዘር በማፍሰስ ያያት ህልሙ ዕዳ ሆና አትቆጠርበትም። መሐሪ የሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰውየው ተቃወማት እንጂ ወደ እርሷ እንዳልተሳበ ያውቃልና፣ አንቀላፍቶም ሳለ ዘሩ ቢወርድ ፈልጎ አላመጣውምና ዕዳም አይሆንበትም። ነገር ግን ተቃውሞ ለማራቅ አልተቻለውም። ለዘሩ የበቁ ወጣቶች ዘር የሚከፍሉት ወይም የሚወጣቸው በልዩ ልዩ መንገድ ሲሆን፣ አብዛኛውን ጊዜ ግን ተኝተው ሳለ በጠለቀ እንቅልፍ ሆነው ህልም በሚያልሙበት ወቅት ነው። ይህ ሲሆን እንደ ጤናማ የተፈጥሮ ሂደት ይቆጠራል። የዚህ አይነቱን ህልም መጽሐፈ መነኮሳት በአንድ ስፍራ ህልመ ጽምረት፣ በሌላ ቦታ ደግሞ መስቆረርት ህልም ሲለው ይገኛል። ህልሙ ያየው ሰው ደግሞ ዝንየት መታኝ ወይም ህልመ ሌሊት አገኘኝ ይላል። ይህ በቤተ ክርስቲያን ልጆች ዘንድ የተለመደና በቀላሉ የሚያግባባ ቃል ሆኖ እንጠቀምበታለን። እንግዲህ እግዚአብሔር አምላክ ከእንደዚህ አይነት ከረከሱ ነገሮች ሁሉ ያርቅልን። እንግዲህ እግዚአብሔር አምላክ ከእንደዚህ ከረከሱ ነገሮች ይሰውረን። እንዲሁም በተለያየ መንገድ እየመጣ የሚፈታተን ዲያብሎስን እግዚአብሔር አምላክ ከእግራችን በታች ይጣልልን። መልካም። እንግዲህ ውድ የተዋህዶ ልጆች ስለ ህልመ ሌሊት ምን ያህል ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ በቀጣይ ክፍል በሌላ ርዕስ ከምንገናኝ ድረስ ሰላም እግዚአብሔር አይለያችሁ። እንዲሁም ለወዳጆቻችሁ ይጠቅማል ብላችሁ ካሰባችሁ ሼር ማድረጋችሁ እንዳትዘነጉ በድንግል ማርያም ፍቅር እጋብዛለሁ። መልካም ጊዜ፣ መልካም ቆይታ።